ጣና አስተ ሊንክ ክብራትና የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጫር ሰበር መረጃዎች እዚህ ቀርብ ያለው እስከ ፍጻሜ አብራችሁን ቆዩ ክብራን አድማጮች በዚህ ሰዓት የምታደምጧቸው ሰበር መረጃዎች መካከል በጋምቤላ ከተማን ግማሽ በግማሽ አካባቢን ታጣቂዎች ተቆጣጥረውት እንደነበረ የጋምቤላ ክልል አሳውቋል በጋምቤላ ከፍተኛ ውጥረት ነግሷል የአይንማኞች የመንግስት የስራ ኃላፊዎች የመንግስት መግለጫ ምን ይላል ዝርዝር ጉዳዩን የማስደምጣችሁ ነው የሚሆነው ከፍተኛ ስጋት ነግሷል በጋምቤላ ክልል በጋምቤላ ከተማ በሌላ በኩል ክብራን አድማጮች ከህወሀት ጋር ድርድር እየተካሄደ ነው በሚል በስፋት የሚወጡ መረጃዎች ይጠቁሙ እንደነበር ይታወቃል ይህንን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው እለት በይፋ ለምክር ቤቱ ተናግረዋል ከህወሀት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል ብለዋል ጠቅላይ ሚኒስትሩ በዛሬው ዕለት ለምክር ቤቱ ባደረጉት ንግግር በዚህም ከህወሀት ጋር ድርድር እንደሚጀመር ጠቅላይ ሚኒስትሩ በይፋ በዛሬ ውለት ተናግረዋል ለህዝብ ተወካዮች ምክር ቤት ይህንን በተመለከተ የተናገሩትን የማስደምጣችሁ ይሆናል በሌላ በኩል ክቡራን አድማጮች ሩሲያ ያልታሰበውን ነገር አድርገዋለች ተባለ ይኸውም በከፍተኛ የሆነ መጠነ ሰፊ ማዕቀብ ቢጣልባትም የዩክሬንን ወረራ ታቆማለች ተብሎ ተስፋ ቢጣልም ነገር ግን ጭራሽ ገቢዋ በፊት ከነበረው ሁሉ በእጥፍ ማደጉን አንድ የወጣ መረጃ አጋልጧል በተመለከተ የወጣውን ሰፊ መረጃ የማጋራቸው ይሆናል መደመጥ ያለበት በመሆኑ አስደምጣችኋለሁ እስከ ፍጻሜ ቆይታችሁ መረጃዎቹን አድምጦ ጋበዝኩ ወደ ዝርዝሩ አለፍኩ አብረን እንከታተለው በቅድሚያም በጋምቤላ ከተማ ታጣቂዎች ከፍተውት በነበረው ተኩስ የጋምቤላ ከተማን ግማሽ በግማሽ ተቆጣጥረው እንደነበር የጋምቤላ ክልል አስታወቀም የጋምቤላ ክልል ዋና መዲና በሆነችው ጋምቤላ ከተማ ዛሬ ማክሰኞ ከንጋት ጀምሮ የጋምቤላ ነጻነት ግንባርና የሸኔ ታጣቂዎች በጋራ ከፍተውት ነበረ በተባለው ተኩስ የጋምቤላ ከተማን ግማሽ በግማሽ ተቆጣጥረው እንደነበር ክልሉ አሳውቋል የተኩስ ልውውጡ እስከ ረፋዱ አራት ሰዓት ድረስ ቀጥሎ እንደነበር ጽህፈት ቤቱና የከተማይቱ ነዋሪዎች አረጋግጠዋል አንድ የአይን ማኝ ለኢትዮጵያን ኢንሳይደር ሲናገሩ በተኩሱ ልውውጡ ጉዳት የደረሰባቸው የጋምቤላ ልዩ ኃይል አባላት በሆስፒታል ህክምና ሲደረግላቸው መመልከታቸውን ገልጸዋል በጋምቤላ ከተማ የተኩሱ ልውውጡ የተጀመረው ከዛሬ ማለዳው 12 ሰዓት ከ30 ጀምሮ መሆኑን የጋምቤላ ፕሬስ ሴክሬታሪያ ጽህፈት ቤት በዛሬ ዕለት ማክሰኞ ጠዋት ሰኔ 7 ቀን በፌስቡክ ገጹ ባወጣው መረጃ አስታውቋል ጽህፈት ቤቱ የተኩስ ልውውጡ የተካሄደው በጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ ናቸው ባሏቸው ጸረ ሰላም በተባሉ ኃይሎችና ና በመንግስት የጸጥታ ኃይሎች መካከል በተፈጠረ የተኩስ ልውውጥ መሆኑን ቀደም ሲል ተገልጾ ነበር ጽህፈት ቤቱ ረፋዱን ባወጣው ተጨማሪ መረጃ ደግሞ የመንግስት የጸጥታ ኃይሎች ባካሄዱት ብርቱ የመልሶ ማጥቃት እርምጃ ከተማዋን በከፊልም ቢሆን ከታጣቂዎቹ ነጻ ማውጣት ተችሏልም ብሏል ኢትዮጵያን ኢንሳይደር አነጋገርካቸው ካቸው ያላቸው ሶስት የከተማይቱ ነዋሪዎች ግን የተኩስ ልውውጡ የጀመረው ከንጋቱ 11 ሰዓት ገደማ ጀምሮ እንደነበር ለኢትዮጵያን ኢንሳይደር ድረገጽ ተናግረዋል ተኩሱ ከባድ መሳሪያን ጭምር የተቀላቀለበት እንደሆነ የገለጹት የአይን በዚህ ምክንያትም አብዛኛው የከተማይቱ ነዋሪ በቤት ውስጥ ተሸሽጎ ሁኔታውን እስኪረግብ እየተጠባበቀ እንደነበር አስረድተዋል በከተማይቱ የሚሰማው ከፍተኛ የተኩስ ልውውጥ ከጠዋቱ አራ ከማንሳት በኋላ ረገብ ማለቱን አክለዋል ከጋምቤላ ከተማ ወደ መቱ በሚወስደው መንገድ አካባቢ እንደሚኖሩ የገለጹ አንድ የአይንማኝ የተኩሱ ድምፅ ጎልቶ የሚሰማው የባሮ ድልድይን ተሻግሮ እንደሆነ ለኢትዮጵያን ኢንሳይደር ገልጸው የጋምቤላ ክልል ልዩ ኃይል ና የፌዴራል ፖሊስ አባላትን በመንገድ ላይ መመልከታቸውን የተናገሩት የአይንማኙ የተኩሱ ልውውጡን ከመንግስት የጸጥታ ኃይሎች ጋር እያደረጉ ያሉት ታጣቂ ኃይሎች ወደ ከተማው ለመግባት ሙከራ ቢያደርጉም የባሮ ድልድይን መሻገር ሳይችሉ እንደቀሩ አብራርተዋል የአይን ማኟ እርሳቸውን ጨምሮ ለመንቀሳቀስ የደፈሩ የከተማይቱ ነዋሪዎች የውስጥ ለውስጥ መንገዶችን ይጠቀሙ እንደነበር አመልክተው በዚህ መልኩ የተጎዱ ሰዎችን ለመመልከት ወደ ጋምቤላ ሆስፒታል መሄዳቸውን የጠቀሱት የአይን በዚያም አራት የተጎዱ የጋምቤላ ክልል ልዩ ኃይል አባላት ህክምና ሲደረግላቸው መመልከታቸውን ለኢትዮጵያን ኢንሳይደር ተናግረዋል የጋምቤላ ክልል ፕሬስ ሴክሬታሪያ ጽህፈት ቤት ረፋዱን ባወጣው መግለጫ በሁለቱም ወገን ላይ ጉዳት መድረሱን አረጋግጦ ሆኖም የደረሰው ጉዳት በውል እንደማይታወቅ ጨምረው ገልጸዋል በጋምቤላ ክልል ምክር ቤት አቅራቢያ የሚኖሩ ሌላ የከተማዊቱ ነዋሪ በበኩላቸው የከባድ መሳሪያ የተጠቀላቀለበት የተኩስ ልውውጥ በርቀት ሲሰሙ መቆየታቸውን ገልጸው በአቅራቢያቸው ምንም አይነት እንቅስቃሴ በአሁኑ ሰዓት እንደማይታይ የገለጹት ኙ ነዋሪ ሰው በየቤቱ ተሸሽጎ በየቦታው ያለውን ሁኔታ በስልክ እየተከታተለ መሆኑን አስረድተዋል በእርሳቸው አካባቢ ከንጋት ጀምሮ መብራት በመቋረጡ በሬዲዮም ሆነ በሌላ መገናኛ ብዙሃን ተላልፎ እንደሆነ ለማወቅ እንደተቸገሩ ገልጸዋል ዛሬ በጋምቤላ ክልል የተፈጠረውን ሁኔታ በተመለከተ ተጨማሪ መረጃ ለማግኘት የክልሉ የሰላምና ጸጥታ አስተዳደር ቢሮ እንዲሁም የክልሉ መንግስት ፕሬስ ሴክሬታሪያ ጽህፈት ቤት በተደጋጋሚ ስልክ ቢደወልም ሀላፊዎቹም ማግኘት እንዳልተቻለ ኢትዮጵያን ኢንሳይደር ጨምሮ ዘግቧል ቢቢሲ መረጃ እንዲሰጡት ስለ ሁኔታውና ስለ ክስተቱ ዝርዝር ማብራሪያ እንዲሰጡት የጠየቃቸው የክልሉ እርሰ መስተዳደር አቶ ኡመድ ኡጁሉ በበኩላቸው በከተማዋ ስለተከሰተው የተኩስ ልውውጥና አሁን ስላለው ሁኔታ አሁን ላይ ምንም የምንሰጠው መረጃ የለም ሲሉ ለቢቢሲ መመለሳቸውን ቢቢሲ በተመሳሳይ በድረገጹ ዘግቧል የክልሉ መንግስት ክስተቱን በሚመለከት ረፋድ ላይ ሁለት ተከታታይ መግለጫዎችን ያወጣ ሲሆን የከተማዋ ነዋሪ ህብረተሰብ ከቤት ባለመውጣት ሰዓት የጸጥታ ኃይሉ እያደረገ ያለውን እያደረገ ላለው የህግ ማስከበር ተግባር የበኩሉን እንዲወጣ ጠይቋል የክልሉ እርሰ መስተዳደር ቢሮ አካባቢ ከፍተኛ የተኩሱ ልውውጥ ድምፅም እንዳለ ላለፉት አራት ሰዓታትም የተኩሱ ልውውጥ ድምፅ እየተሰማ እንደሚገኝ አንድ በአቅራቢያው ያሉ ነዋሪ ለቢቢሲ ማረጋገጣቸው ቢቢሲ በድረገጹ ዘግቧል ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ አንድ የከተማዋ ነዋሪ ከባሮንዝ ተሻግሮ ያለው የከተማዋ ክፍል በታጣቂዎቹ ቁጥጥር ስር ከባሮማዶ ተሻግሮ እንደሚገኝ ተናግረዋል ከአራት ቀን በፊት ተመሳሳይ ሙከራ ተደርጎ እንደነበር ከዚህ በፊትም በዚህ መጠን የታጣቂዎች እንቅስቃሴ አይተን አናውቅም ነበረ ሲሉ ነዋሪው ለቢቢሲ አክለው ገልጸዋል የጋምቤላ ክልል በምዕራብ ኢትዮጵያ ከሱዳን ጋር የሚዋሰን ሲሆን ታጣቂዎችም ይንቀሳቀሱባቸዋል ከሚባሉ ከምዕራብ ኦሮሚያ ና ከቤንሻን ጉልጉሙዝ ክልል ጋር ይዋሰናል በተለያዩ ጊዜያትም ከጎረቤት ሀገር ሱዳን ዘልቀው የሚገቡ ታጣቂዎች በነዋሪዎች ላይ ተደጋጋሚ ጉዳት ሲፈጽሙ እንደነበር አይዘነጋም በሌላ ዜና በሩሲያና በዩክሬን ጦርነት እጃቸውን ያስገቡ ምዕራባያን ሀገራት በሩሲያ ላይ መጠነሰፊ ማዕቀብ በመጣል ኢኮኖሚያን ለማሽመድመድ ከፍተኛ ጥረት ቢያደርጉም በዛሬው ዕለት የወጣው መረጃ ግን በርካቶችን ያስደነገጠ ነው ሩሲያ ዩክሬንን ከወረረች በኋላ ከነዳጅና ጋዝ የውጭ ገበያ ሽያጭ በታሪኳ ከፍተኛ የተባለውን 100 ቢሊዮን ዶላር የሚጠጋ ገቢ በአጭር ጊዜ ማጋበሷ ተሰማ ካለፈው መጋቢት ጀምሮ ሀገራት በሩሲያ ላይ ያላቸውን ቁጣ በመግለጽ መጠነ ሰፊ ያሏቸውን በሽ የሚቆጠሩ ማዕቀቦችን ለሩሲያ ቢያስታቅፉም ሩሲያ ኢኮኖሚ ከዛሬ ነገ ወደቀ ቢባልም ነገር ግን የሆነው በተገላቢጦች መሆኑን ዛሬ የወጣው መረጃ አረጋግጧል የኃይል ምርትንና ንጹህ አየር ላይ ምርምር የሚያደርግ አንድ ድርጅት በዛሬው ዕለት እንዳስታወቁት ሀገራትም ከሩሲያ የሚያስገቡትን ዕቃ ለመመጠን መሞከራቸውና መጣላቸው ከፍተኛ አደጋ ብለዋል የአውሮፓ ህብረት የዩናይትድ ስቴትስ ዩናይትድ ኪንግደም ከሩሲያ ምንም አንገዛም ሲሉ ማዕቀብ ከጣሉ ሀገራት መካከል ናቸው ምንም እንኳን እነዚህ ሀያል የሚባሉ ሀገራት ከሩሲያ ያላቸውን በዩክሬን ወረራ ተቆጥተው ከሩሲያ ቢቆራረ ሲቆረጡ የሞስኮ መንግስት ግን ከካቴት እስከ ሰኔ ብቻ ባለፈው ጊዜ ከ97 ቢሊዮን ዶላር በላይ የአሜሪካን ዶላር አጋብሳልም ተብሏል ከዚህ መካከል 61 በመቶ አሊያም በገንዘብ ሲሰላ 59 ቢሊዮን ዶላር ገቢ ለሩሲያ ያስገኘው የአውሮፓ ህብረት እንደሆነ ተጠቁሟል ሩሲያ በየቀኑ 1 ቢሊዮን ዶላር ያክል ታስገባ የነበረ ቢሆንም ይህ መጠን ከመጋቢት ወዲህ ቀንሷል የሚል መረጃ በስፋት ሲዘ ዘዋወር ነበር ይህንን ጥናት ይፋ ያደረገው ተቋም እንደገለጸው ሩሲያ በእርግጥ ገቢዋ ብቻ ሳይሆን ወጪዋም ጨምሯል በማለት ገልጸዋል ገቢዋ በዛሬው ዕለት እንደጨመረውና ከጦርነቱ በኋላ ከፍተኛ ገቢ እያጋበሰች ቢሆንም በዚያው ልክ ግን በዩክሬን ውስጥ ለከፈተችው ጦርነት በየቀኑ 876 ሚሊዮን ዶላር እያወጣች ነው ሲል ተቋሙ አስታውቋል የአውሮፓ ህብረት ከሩሲያ የሚመጣውን ነዳጅ በ2022 የመጨረሻው ሙሉ ለሙሉ ለማቋረጥ ወስኗል ይህ የሩሲያ ገቢ ለሁለት ሶስተኛ ሊቀንሰው እንደሚችል ያመለከተው ተቋሙ ባለፈው መጋቢት ህብረቱ ከነዳጅ አልፎ ከሩሲያ የሚመጣ ጋዝን መጠን በሁለት ሶስተኛ ለመቀነስ መወሰኑ አይዘነጋም ነገር ግን ህብረቱ እስካሁን ሩሲያ ላይ ጠንከር ያለ ከባድ እርምጃ ከመውሰድ ተቆጥቧል ዩናይትድ ስቴትስ በበኩሏ ከሩሲያ የሚገባ ነዳጅ ጋዝና የድንጋይ ከሰልን ሙሉ በሙሉ አግጃለሁ ብላለች ዩናይትድ ኪንግደም ደግሞ በያስኩት አመት መጨረሻ ከሩሲያ ምንም ነገር ላላስገባ ቃል እገባላቸዋሉ ስትል ምላ ተገዝታለች የተቋሙ ጥናት እንደሚለው የአውሮፓ ህብረት ሩሲያ ላይ የሚጥለው እገዳ ትልቅ አንድምታ አለው ይላሉ ድርጅቱ እንደሚለው ሩሲያ ድፍድፍ ነዳጇን በገፍ ለህንድ እየሸጠች ትገኛለችም ህንድ ከሩሲያ የምትገዛው ድፍድፍ ነዳጅ መጠን ከጦርነቱ ወዲህ በ17 በመቶ አድጓል ይህም ማለት ሩሲያ በአውሮፓ ምድር የምትከስረውን በህንድ በቻይናና በሌሎችም ሀገራት በሰፊው መጠን እያካካሳቸው እንደሆነ ገልጿል ከሩሲያ ድፍድፍ ነዳጅ የሚያመላልሱ ታንከሮች ማዕቀብ ካልተጣለባቸው የሩሲያ ምርትን ማገዱ ብቻ ምንም ዋጋ የለውም ሲል ተቋሙ ቅሬታውን አሰምቷል የሚያስገርመው ደግሞ ይላል ተቋሙ ባወጣው መረጃ የሚያስገርመው ነገር ሀገራቱ አሜሪካና የአውሮፓ ህብረት ሀገራት በሩሲያ ላይ ማዕቀብ ቢጥሉም ነገር ግን ሩሲያ የተጎዳችውን ጉዳት ለማካካስ በጣም በርካታ ምርቶችን ደግሞ ወደ ሌሎች ሀገር ስትሸጥ የሚያመላልሱት እነዚሁ የአሜሪካና የአውሮፓ ኩባንያዎች መሆናቸው በጣም ያስገርማል ብለዋል ከህንድ በተጨማሪ ቻይና ፈረንሳይ ዩናይትድ አረብ ኤምሬትስ አረቢያን የሩሲያን ነዳጅ በገፍ በአሁኑ ሰዓት እየገዙ ያሉና የሩሲያን ኢኮኖሚ ከዚህ ቀደም ከነበረው ይበልጡኑ እንዲያንሰራራ ጭምር እያደረጉ ያሉ ሀገራት ናቸው ተብሏል በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ ከህወሀት ጋር ለመነጋገር የሚያስችል ኮሚቴ ተቋቁሟል ሲሉ ለምክር ቤቱ ተናገሩ በኢትዮጵያ ሰላም ለማምጣት የሚያስችል ኮሚቴ መቋቋሙን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሀት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረጉ ነው ሲሉ ለምክር ቤቱ ገልጸዋል የምክር ቤቱ አባል ዶክተር ደሳለኝ ጫኔ አሁን ላይ ድርድርን አስመልክቶ ጥያቄ ያነሱ ሲሆን ህዝቡ ይህንን ማወቅ እንዳለበትና የአማራ ክልልና የኤርትራ መንግስትም በዚህ መሳተፍ እንዳለባቸው ጠይቀዋል ለጥያቄው ከሰዓታት በፊት በነበረው የምክር ቤት ቆይታ ምላሽ የሰጡት ጠቅላይ ሚኒስትሩ አሁን ላይ ሰላምን ለማምጣት በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ ኮሚቴ መቋቋሙን አስታውቀዋል ጠቅላይ ሚኒስትሩ ከህወሀት ጋር ወደ ጦርነት የተገባው በይፋ ነው ድርድሩም የሚካሄደው በይፋ ነው ብለዋል ህወሀት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ ያነሱት ጠቅላይ ሚኒስትሩ ሰላምን ለማምጣት የምንደበቅበት ምክንያት የለም ብለዋል ከህወሀት ጋር ንግግር ሲጀመር ይፋ እንደሚደረግ ያነሱት ጠቅላይ ሚኒስትሩ አብይ አህመድ ኮሚቴው ያዘጋጀውን በሚመለከት በሁለት ሳምንት ውስጥ ይፋ እንደሚያደርግ አንስተዋል ከህወሀት ጋር ድርድር የሚደረገው የምንፈልጋቸው ሲሟሉ ነው ያሉት ጠቅላይ ሚኒስትሩ በመንግስት ወገን ሰላም ስለተፈለገ ብቻ ሰላም ሊመጣ አይ ችልም ብለዋል ጠቅላይ ሚኒስትሩ በናይጄሪያ ቆይታቸው ከህዋት አመራሮች ጋር መገናኘታቸውን አስመልክቶ ስለተሰራጨው መረጃ በናይጄሪያ ቆይታይ ለአንዲት ሰከንድ ስለ ህዋት አልተነሳም ብለዋል የጸጥታ ተቋማትም ለህዋት ብቻ እንደማይዘጋጁ ገልጸው ጦሩ ኢትዮጵያን ለማስጠበቅ እየተዘጋጀ እንደሚገኝ ተናግረዋል ጠቅላይ ሚኒስትሩ በቁጥር በስልጠናና በቴክኖሎጂ ከህዋት ኃይል በሁለትና በሶስት ጥፍ የበለጠ ኃይል በማዘጋጀት መደራጀቱን ገልጸዋል በኢትዮጵያ ላይ የተጀመረው ጦርነት በአካልና በሳይበር በመሆኑም ይህንን የሚመጠን ሰራዊትም እየተገነባ እንደሚገኝ ነው የሚገልጹት ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እንኝ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለምዳር ዳር ቸረንቆይ